በኢትዮጵያ ጥራት ያለውን የጤና አገልግሎት ለሁሉም ለማዳረስ የተያዘውን ግብ ለማሳካት እንዲቻል መንግስትና የግል ባለሀብቱ በጋራ መስራት የሚችሉበት የህግ ማዕቀፍ መዘጋጀቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ የአፍሪካ ቢዝነስ የጤና ፎረም በአዲስ አበባ እየተካሄደ ይገኛል ፎረሙ የመንግስትና የግሉ ዘርፍ የጤናውን ዘርፍ አገልግሎት ለማሻሻል መጋራ መስራት የሚችሉባቸውን ሁኔታዎች ለማመቻቸት ታስቦ የሚካሄድ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በፎረሙ መክፈቻ ላይ እንዳሉት ኢትዮጵያውያን ጤና ይስጥልኝ ከሚለው የሰላም አሰጣት ስነስርዓት ጀምሮ ለጤና ትኩረት ይሰጣሉ ብለዋል መንግስትም ባለፉት ዓመታት በጤናው ዘርፍ በሰራቸው ስራዎች ውጤት ተገኝቷል ብለዋል Here in Ethiopia, we have tremendous improvement in በኢትዮጵያ ጤናን ለሁሉም ተደራሽ በማድረግ ረገድ ከፍተኛ መሻሻል ያመጣ ውጤት ተገኝቷል አሁን 17ባ00 የሚደርሱ መንደሮችን ከ 4 በላይ በሚሆኑ የጤና ባለሙያዎች አማካኝነት በሀገራዊ የጤና ኔትወርክ ተደራሽ እንዲሆኑ ተደርጓል የህፃናትን ሞት በመቀነስም የሚሊኒ የሙግብ ገና ሊጠናቀቅ ሶስት ዓመታት እየቀሩት እንደ ረፓዩን አቆጣጠር በ2012 ማሳካት ችለናል አማካኝ የዕድሜ ጣሪያንም ከ52 ወደ 65 ዓመት ማሳደግ ተችሏል መንግሥት የጤና ጥራትና ተደራሽነትን ለማሳደግም ከግል ባለሀብቶች ጋር አብሮ መስራት የሚያስችል የህግ ማዕቀፍ አዘጋጅቷል ብለዋል እንደኔ አመለካከት የመንግሥትና የግል ባለሀብቶ ትብብር በጤናው ዘርፍ ዘላቂ የፋይናንስ አማራጭ እንዲኖር ትልቅ አቅም ይኖረዋል በኢትዮጵያም የመንግስትና የግል ባለሀብቱን ትብብር ለማሳደግ ወደ ተግባር ተገብቷል በቅርቡ የመንግስትና የግል ባለሀብቱ ትብብር የሚያሳደግ ህግ አዘጋጅተናል ይህም የጤናውን ዘርፍ ይጨምራል ይህ በሁለቱ አካላት መካከል ግልጽና ነጻ የሆነ አብሮ መስራት የሚያስችል እድልን የሚፈጥር ነው በፎረሙ ላይ የጅቡቲ ፕሬዚደንት እስማኤል ኦማር ጊሌ ና የቦትስዋና ፕሬዚደንት ማሲሲ ንግግር አድርጓል ሲል የዘገበው ሪፖርተራችን አስማሙ ነው